ሰላም ተማሪዎች፣ በዚህ ቪዲዮ ከዚህ በፊት የጀመርነውን አፕሊኬሽን ኦፍ ሪሌሽን እና ፋንክሽን ላይ የምናደርገውን ትምህርት በመቀጠል ኢን ፓርቲኩላር የምንመለከተው የኳድራቲክ ፋንክሽን ኢኒኳሊቲ እንዴት ሶልቭ እንደምናደርግ፣ ኳድራቲክ ኢኒኳሊቲዎችን በመጠቀም የተገለጹ ሪሌሽኖችን እንዴት ግራፋቸውን ድሮ እንደምናደርግ ይሆናል። እዚህ አክቲቪቲ ላይ እንደምትመለከቱት የተሰጡን ኢኒኳሊቲስ ናቸው። ግሬተር ዛን ሌዛን ግሬተር ዛን ግሬተር ዛን ኦር ኢኳል ቱ ሌዛን ግሬተር ዛን ኦር ኢኳል ቱ። እነኚህ በሙሉ ግን ኢንቮልቭ የሚያደርጉት ኮመን የሚያደርጋቸው ኳድራቲክ ኢኒኳሊቲ መሆናቸው ኤክስ ስኩዌርድ ኤክስ ስኩዌርድ ኤክስ ስኩዌርድ ፕላስ 4 1 ማይነስ ኤክስ ስኩዌርድ ኤክስ ስኩዌርድ ማይነስ 4። ዜርፎር እነኚህ ኤክስፕሬሽኖች በሙሉ ኳድራቲክ ኤክስፕሬሽን ስለሆኑ እዚህ ጋር የተሰጡን ምንድን ናቸው? ኳድራቲክ ኢኒኳሊቲስ ናቸው ማለት ነው። እዚህ ጋር አሁን ምንሰራው ምንድን ነው? ፋይንድ ኤክስ ኢንተርሰፕት ኤንድ ዋይ ኢንተርሰፕት። የእነዚህን ኤክስ እና ዋይ ኢንተርሰፕት እንዴት አድርገን ልናገኝ እንችላለን? ኢኒኳሊቲ ናቸው ብለን ልናስብ እንችላለን። ነገር ግን የምናደርገው ምንድን ነው? ኮረስፖንዲንግ ኢኩዌዥኖችን እንፈልጋለን። ይህን ኢኒኳሊቲ የነበረውን ኢኳሊቲ እናደርገዋል። ግሬተር ዛን የሆነው ኢኳል ቱ፣ ሌስ ዛን የሆነውም እንደዚሁ፣ ሁሉም በኢኳሊቲ ይቀየራሉ። ወይም ኳድራቲክ ኢኩዌዥን አገኘን ማለት ነው። ኳድራቲክ ኢኩዌዥኑን ካገኘን ለነዛ ኤክስ እና ዋይ ኢንተርሰፕት እንሰራለን። ኤክስ እና ዋይ ኢንተርሰፕት ሰርተን መጨረሻ ላይ ኢኒኳሊቲዎቹን ስለሆነ ታርጌታችን የትኛው ፖርሽን ነው ከፓራቦላው አንጻር ይህን ኢኒኳሊቲ ሳስፋይ የሚያደርገው የሚለውን አይደንቲፋይ እናደርጋለን። ዊች ሚንስ ደ ሪጅን ኢንሳይድ ኦር ኢዝ አውትሳይድ ኦፍ ደ ፓራቦላ ዳት ኢዝ ፓርት ኦፍ ዲስ ኢኒኳሊቲ ወይም ዊች ሳስፋይ ደ ኢኒኳሊቲ የሚለውን እንሰራለን። እንግዲህ አንድ በአንድ እንመልከታቸው። የመጀመሪያው እንግዲህ ኤፍ ኦፍ ኤክስ ግሬተር ዛን ኤክስ ስኩዌርድ ነው። ይሄን ለመስራት በመጀመሪያ የምናደርገው የኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድን ግራፍ እንሰራለን። የዚህን ግራፍ ስንሰራ ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድ ማለት ምን አይነት ፋንክሽን ነው? ኳድራቲክ ፋንክሽን ነው። ይሄ ደግሞ የኤክስ ስኩዌርድ ኮፊሽንቱ ፖዚቲቭ ዋን ስለሆነ አፕዋርድ ፓራቦላ ይሰጠናል። ቨርቴክሱ የዚህ ቨርቴክስ ምን ይሆናል? ደ ቨርቴክስ ኢዝ 0,0 ነው። ስለዚህ አፕዋርድ ፓራቦላ ሆኖ ቨርቴክሱ እንደዚህ አይነት ነው። ይህን ግራፉን እንስራ። የኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድ ግራፍ እንግዲህ ይህን የሚመስል ነው። ለምን ዶትድ ከርብ እንደተጠቀምን ምናልባት ካስታወሳችሁ ኢኒኳሊቲን ስንሰራ ሊኒየር ኢኒኳሊቲ ዶት የምናደርገው መች ነው ብለናል? ስትሪክትሊ ግሬተር ዛን ወይም ስትሪክትሊ ሌስ ዛን፣ እዚ ጋር ኢኳሊቲ ከሌለው። ኦኬ፣ የዚህን ግራፍ ስለሆነ መጨረሻ ላይ የምንሰራው ይህን እንደ ሪፈረንስ ነው እየጠቀምንበት ያለ ነው። ይህ ምንድን ነው ማለት ነው? ኢስ ባውንደሪ። ለማን? ለዚህ ባውንደሪ ሆኖ የሚያገለግል ሶ ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድ እንዲህ አይነት ፓራቦላ ነው። ፓራቦላው ደግሞ አፕዋርድ ፓራቦላ ሆኖ ቨርቴክሱ 0,0 የሆነ። በመቀጠል የዚህም ፈንክሽን የትኛው ፖርሽን እንደሆነ በፓራቦላ በውስጥ በኩል ወይስ በውጭ በኩል ያለው ነው የዚህ ኢኒኳሊቲ ወይም ይህን ኢኒኳሊቲ ሳስፋ የሚያደርገው የሚለውን ለማወቅ ፖይንት ነው የምንወስደው፣ ቴስት ፖይንት እንወስዳለን። አሁን ቴስት የምናደርግበት ፖይንት መርጠናል 0,1 0,1 የቱ ጋ ነው ቴስት የምናደርገው? እዚህ ጋር ምትን። እሱን ቴስት ስናደርግ ኦኬ፣ ኤክሱን 0 ዋዩን 1 1 ግሬተር ዛን 0 ነው። ይህ ያስኬዳል? የስ ትክክል ነው። ስለዚህ ዲስ ኢስ ራይት። ትክክል ስለሆነ ይሄን ኢኒኳሊቲ ሳስፋይ ስላደረገልን የምንሰራው ግራፍ ለኤፍ ኦፍ ኤክስ ግሬተር ዛን ኤክስ ስኩዌርድ ብለን የምንሰራው ግራፍ ይህን ፓርት የያዘ መሆን አለበት። በዚህ በኩልስ ብንሞክረው ይሰራል? እሱን ቼክ ማድረግ ይቻላል። ለምሳሌ እዚህ ጋ ኤክስን አንድ ዋይን ዚሮ አድርገን ብንወስድ ኤክስን አንድ አድርጉት ዋን ስኩዌርድ ይሆናል። ዋን ስኩዌርድ ማለት ዋን ነው፣ ዚሮ ዚሮ ኢዝ ግሬተር ዛን ዋን ይሆናል? አይሆንም። ስለዚህ አንዱን ቴስት ካደረጋችሁ በቂ ስለሆነ ይሄ ደግሞ ትክክል ሆኖ ስላገኘ ነው ይኛውን ፖርሽን የግራፉ ፓርት አድርገን እንወስዳለን። የፈለግነው ፋንክሽን ኤፍ ኦፍ ኤክስ ኢኳል ግሬተር ዛን ኤክስ ስኩዌርድ ኤፍ ኦፍ ኤክስ ግሬተር ዛን ኤክስ ስኩዌርድ ግራፍ እንግዲህ ይህን ይመስላል ማለት ነው። ቀደም ሲል ኤፍ ኦፍ ኤክስ ግሬተር ዛን ኤክስ ስኩዌርድ ሰርተናል። አሁን ደግሞ ሌዛን ኤክስ ስኩዌርድ የምንጠቀምበት ፋንክሽን ተመሳሳይ ነው የሚሆነው። እንደ ባውንደሪ የምንወስደው ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድ የእሱን ግራፍ ስንሰራ ቨርቴክሱ ቨርቴክስ ማን ሆኗል? 0,0 ነው ብለናል። ስለዚህ ግራፉን እንሰራለን። ምንም እንኳን የሰራ ነው የኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድ ግራፍ ይሁን እንጂ ዋና የምንፈልገው የዚህን ስለሆነ ይህን ግራፍ በዶትድ ላይን እንወስደዋለን። ኦኬ፣ ዶትድ እናደርገዋለን። ሶሊድ
curve አይሆንም ማለት ነው። dotted curve ነው። ለምንድን ነው የሆነው? strictly less than ስለሆነ። አሁን f of x = x squared ተመሳሳይ ነው። vertexu 0 0 ይሆናል። በመቀጠል test point እንወስድና ይሄን inequality satisfy የሚያደርጉ ፖይንቶች እዚህ ውስጥ እንፈልጋለን። ወይም ደግሞ satisfy የማያደርጉ ከሆነ ተቃራኒውን ስለምንጠቀም። ቀደም ሲል ወስድነውን b ራሱን ብንወስድ አሁን b 0,1 0,1 x0 y1 ማለት ነው። x0 እናድርገዋለን y ደግሞ 1 ስለሆነ 1 less than 0 squared ይሄ ስቴትመንት 1 ከ0 squared ወይም ከ0 ያንሳል ይላል ነው። ይሄ የሚሆን ነገር አይደለም አይሰራም። የሚቀጥለው sin እንውሰድ c 3,0 sin ስንወስድ c 3,0 x 3 ነው y ደግሞ 0 ነው። በዚህ መሰረት y 0 less than y ማለት f of x value ነው 3 squared 3 squared 9 ነው። obviously ይሄ ደግሞ ትክክል በመሆኑ አሁን c የግራፉ አካል ይሆናል ነገር ግን b አይደለም። ስለዚህ ግራፉን ስንሰራ ወደዚህ ወደ ውጭ ይሆናል ማለት ወደ ውጭ ያለው portion ይሄን satisfy የሚያርግ ይሆናል። እንደምትመለከቱት የf of x less than x squared graph ይሄ ሆኗል። ይሄ ፓርት ነው ሼድድ የሆነው ይሄ ውስጠኛውን አያካትትም ማለት ነው። ዶትድ የሆነበት ምክንያት ግልጽ ነው። ለምን? እዚህ ጋር ስትሪክትሊ less than ስለሆነ ሲ ላይ ሰጠን f of x greater than x squared plus 4 ለዚህ ደግሞ ኮረስፖንዲንግ የሆነ ኳድራቲክ ፈንክሽን f of x equal to x squared plus 4 ብሎ መውሰድ ነው። እዚህ ላይ ቨርቴክሱ ማን ይሆናል? the vertex x 0 y ደግሞ 4 ያው እንደምታውቁት ይሄ ፈንክሽን x2 plus 4 ኮኤፊሺየንቱ ፖዚቲቭ ከሆነ ፓራቦላው ኦፕን የሚያደርገው ወደ ላይ ኢት ኦፕንስ አፕዋርድ ቨርቴክሱ ይሄ ነው። ስለዚህ y equal to 4 ትንሹ ፖይንት ነው ማለት ነው ወይም የፈንክሽኑ ሚኒመም ቫልዩ ይሆናል። ሶ የf of x equal to x2 plus 4 ግራፍ ይሄን የሚመስል ይሆናል። እንደምትመለከቱት ቨርቴክሱ 0,4 ነው። 4 የኦርቶጎናል አክሲሱ ወይም y equal to 4 orthogonal axis x equal to 0 ደግሞ axis of symmetry ይሆናል። እንዲህ አይነት ግራፍ አገኘን። ከዚህ አንፃር አሁን f of x greater than x squared plus 4 በየት በኩል ይሆናል? በዚህ ውስጥ ነው የሚሆነው ወይስ በውጭ በኩል የሚለውን አይደንቲፋይ ማድረግ ያስፈልጋል። ይሄን ለማድረግ ቀላል ፖይንት መውሰድ እንደተለመደው ይቻላል። 0 0 እንውሰድ። እንግዲህ ቴስት ፖይንት አድርገን ምንወስደው በእኛ ምርጫ የሚወሰን ነው። በእኛ ምርጫ የሚወሰን ከሆነ ደግሞ የምንወስደው ፖይንት እዚህ ባውንደሪ ላይ አይሁን እንጂ ኤኒ መሆን ይችላል። ኤኒ ፖይንት እኛ ደግሞ ቀላሉ መረጥ ኤክስን 0 ዋይን 0 አድርገን ስለዚህ ኤክስ እና ዋይን 0 ብናደርግ እንግዲህ ቢ የተባለው 0,0 ነው። ኤክስን 0 ዋይንም 0 ስለዚህ 0 greater than 0 squared plus 4 የሚል ነገር እናገኛለን። እንደምትመለከቱት 0 greater than 4 ይላል። ይሄ ይሆናል የማቴማቲካሊ ስህተት ነው አይደለም። 0 ከ4 አይበልጥም። ስለሆነም የምንፈልገው ግራፍ የዚህ ፈንክሽን ግራፍ የኢንኢኳሊቲ ግራፍ በዚህ በኩል ያለው ሳይሆን ውስጥ ያለውን የሚያካትት ይሆናል። ስለዚህ ለዚህ ካልሰራ በውስጥ በኩል ያለው ላሉት ይሰራል ማለት ነው። መሞከር ትችላላችሁ። ለምሳሌ እዚህ ጋር 6 አለ ዋይን 6 ኤክስን 0 ማድረግ ዋይን 6 ኤክስን 0 0 ስታደርጉት 6 ከ4 ይበልጣል ትክክል። ስለዚህ በውስጥ በኩል ያለው እንደሆነ ግልጽ ነው። ስለዚህ የጠየቅነው ፈንክሽን f of x greater than x squared plus 4 ግራፉ እንዲህ አይነት ይሆናል። እንደምትመለከቱት አሁንም ባውንደሪውን ዶትድ ነው ያደረግነው። ዶት ያደረግንበት ወይም ዳሽ ያደረግንበት ምክንያት ባውንደሪውን እንደማያካትት ለማመላከት ነው። d ላይ ደግሞ የሰጠን f of x greater than or equal to equal to ተጨምሮበታል አሁን 1 minus x squared ይለናል። በመጀመሪያ ለዚህ የምንወስደው ኮረስፖንዲንግ ፈንክሽን f of x equal to minus x squared plus 1 ይህን ያደረግንበት ምክንያት አለ። ለምን? x squared-ዎቹን ቅድሚያ መጻፍ ስላለብን በቀላሉ ኮፊሽንቱን አይደንቲፋይ ማድረግ ስለምንችል ነው። እዚህ ላይ አሁን የዚህ ቨርቴክስ ምንድን ነው የሚሆነው? the vertex of the function 0,1 ይሆናል። ይህ ፓራቦላ ምን አይነት ፓራቦላ ይሆናል? የዚህኛው ፈንክሽን ግራፍ ፓራቦላው ኢትኦፕንስ ዳውንወርድ ፓራቦላ እንደሆነ እናውቃለን። ቨርቴክሱ ደግሞ 0,1 ነው።
አሁን የሰራነው f of x equal to minus x squared plus 1 የሚባለውን ግራፍ y equal to 1 minus x squared የራሱ ማለት ነው። የሱ ግራፍ እንዲህ አይነት ፓራቦላ ይሆናል። ፓራቦላው downward ነው ያለንበት ምክንያት x squared coefficient negative ስለሆነ ነው። ከዛ ቨርቴክሱ 0,1 ሆኗል። እንግዲህ እነኚህን x intercepts ማግኘት ይችላልላችሁ ግራፉን ለመስራት እንዲያግዛችሁ። ነገር ግን በቂ ነው ኦሬዲ ቨርቴክሱን አገኘን፣ ፓራቦላው ዳውንዋርድ ነው። ስለዚህ ራፍሊ ይሄንም ይመስል እንደሆነ አውቀናል። ከዚህ ቀጥሎ ምናደርገው ምንድነው? ኦኬ ይሄን ባውንደሪ አገኘን። አሁን ሶሊድ ነው የተጠቀምነው። ግራፉ እንደምታዩ ሶሊድ ካርብ ነው። ዶት አላረግንበትም። ዶት ያላረግንበት ምክንያት ምንድነው? ይሄ ኢኳሊቲ ስላለን እኩል ነው ስለሚለን። ስለዚህ የግድ ይሄን ሶሊድ ማድረግ አለ፣ ባውንደሪውን ያካትታል ማለት ነው። በኋላ ላይ የምንሰራው የዚህ ግራፍ አሁን ያላወቅነው ይሄ ግራፍ በዚህ በውስጥ በኩል ያለውን ነው የሚይዘው ወይስ በውጭ በኩል ያለውን ነው የሚለውን ነው። እሱን ለመወሰን ቀላል የሆነ አንድ ፖይንት መውሰድ ይቻላል። እዚህ ጋር 0,0 0,0ን ብንወስድ ምንድን ነው የምናገኘው? ኦኬ 0,0ን ብትወስዱ የምታገኙት ሪዛልት ኤክስን 0 ማድረግ ነው፣ ዋዩን ወይም ኤፍ ኦፍ ኤክስን 0 ማድረግ ነው። ግሬተር ዛን ኢኳል ቱ 1 ማይነስ 0 ስኩዌርድ። እንደምትመለከቱት 0 is greater than or equal to 1 ይለናል። greater than 1ም አይሆንም equal to 1ም አይሆንም። ስለዚህ ይሄ ነገር የሚሰራ ነገር አይደለም። so this is wrong። አሁን 00 እዚህ ጋር ተሞክሮ አልሰራም። 00 የግራፉ አካል አይደለም ማለት ነው። የዚህ ፈንክሽን የዚህ ኢንኢኳሊቲ ግራፍ አካል አይደለም። ይሄ ካልሆነ ምንድነው የሚሆነው ማለት ነው? በውጭ በኩል ያለው ነው የሚሆነው ማለት ነው። ቴስት ፖይንት አድርገን የወሰድናት እቺ 00 ይህን ስላላሟላች የወሰድነው እንግዲህ በዚህ በኩል ያለው ነው። በዚህ በኩል ያለው ሼድድ ፓርት ኢንክሉዲንግ ደ ባውንደሪ የኤፍ ኦፍ ኤክስ ግሬተር ዛን ኦር ኢኳል ቱ 1 ማይነስ ኤክስ ስኩዌርድ ግራፍ ይሆናል። ይህ እንግዲህ ፈንክሽን አይደለም፣ ነገር ግን ሪሌሽን ነው። ስለዚህ ይሄ ሪሌሽን እዚህ ጋር የተቀመጠው ሪሌሽን ይሄ ፖርሽን የሚያካትት ይሆናል። እዚህም ላይ የተሰጠን ሪሌሽን ኤፍ ኦፍ ኤክስ ግሬተር ዛን ኦር ኢኳል ቱ ኤክስ ስኩዌርድ ማይነስ 4 የሚል ሪሌሽን ነው። ከዚህ ተነስተን ኦኬ እንዲህ አይነት ፈንክሽን ዲፋይን ብናደርግ ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ስኩዌርድ ማይነስ 4 የሚባል የዚህ ቨርቴክስ ምንድን ነው የሚሆነው? ቨርቴክስ ደ ቨርቴክስ ኢዝ 0, ኔጌቲቭ 4። በተጨማሪም የዚህ ፈንክሽን ኤክስ ስኩዌርድ ኮኤፊሽንት ፖዚቲቭ ስለሆነ የምናገኘው የፋንክሽኑ ግራፍ ፓራቦላ ሆኖ ኢትዮፕንስ አፓርት። ለምን? ይሄ ፖዚቲቭ ስለሆነ ቨርቴክሱ 0 ኔጌቲቭ 4 ኔጌቲቭ 4 እንግዲህ የፋንክሽኑ ትንሹ ቫሊዩ፣ ዝቅተኛ ቫሊዩ። ይህ በቀጥታ ብትመለከቱት ኤክስን 0 ብታደርጉ ምንድን ነው የሚሆነው? 0 ማይነስ 4። ከዛ ውጭ ይህ ቁጥር ሁሌም ፖዚቲቭ ነው የሚሆነው። ስለዚህ ከኔጌቲቭ 4 ሊያንስ አይችልም የዚህ ፋንክሽን ቫሊዩ። ትንሹ ኔጌቲቭ 4 ነው። ቨርቴክሱን አግኝተናል። ቨርቴክሱ 0, ኔጌቲቭ 4 ይሄ ነው። አፓርት ፓራቦላ መሆኑን እናውቃለን። በተጨማሪም ኤክስ ኮኦርዲኔቶቹን እንደዚሁ ማግኘት ይችላላችሁ። አሚን ኤክስ ኢንተርሰፕቶቹን። ኤክስ ኢንተርሰፕቶቹ የሚገኙት ይህን 0 ማድረግ ነው። ያው 0 አድርጋችሁ ኤክስ ስኩዌርድ ማይነስ 4 ኢኳል ቱ 0፣ ከዛ ኤክስ ፕላስ ኦር ማይነስ 2 ይሆናል። እነዚህን እናገኛለን። አሁን እዚህ ጋር ያገኘናቸውን ፖይንቶች እና እነዚህን በመጠቀም ፓራቦላውን እንደዚህ ስለናል። እኛ የምንፈልገው ግን ኤፍ ኦፍ ኤክስ ግሬተር ዛን ኦር ኢኳል ቱ ኤክስ ስኩዌርድ ማይነስ 4 የሚባለውን ሪሌሽን ግራፍ ነው። በእርግጥ አሁን የሰራ ነው ይሄ የዚህ ፋንክሽን አይ ሚን ሪሌሽን ባውንደሪ ሆኖ እንደሚያገለግል ግልጽ ነው። ባውንደሪውን ኮንቴይን እንደሚያደርግ ስለምናውቅ ኢኳል ሳይን ስላለች እዚህ ጋር ይሄን በነጠብጣብ አልሰራ ነው፣ ሶሊድ ነው ያደረግ ነው። አሁን ይህን ከሰራን በኋላ ቴስት ማድረግ አለብን። አሁን የዚህ ሪሌሽን ግራፍ በዚህ ውስጥ ያለው ነው ወይስ በውጭ በኩል ያለው ነው የሚለውን ዲሳይድ ማድረግ ያስፈልጋል። እሱን ለማድረግ ቴስት ፖይንት እንውሰድ። ቴስት የምናደርግበት ፖይንት ዲን እንውሰድ፣ ቀላል ስለሆነ 00 ዲን እዚህ ውስጥ ሰብስቲዩት አድርገን እንሞክረዋለን። ለዚህ የምናገኘው ሪዛልት ምንድን ነው የሚሆነው? ኤፍ ኦፍ ኤክሱ 0 ግሬተር ዛን ኦር ኢኳል ቱ ኤክሱም 0 ስኩዌርድ ሲቀነስ 4፣ 0 ግሬተር ዛን ኦር ኢኳል ቱ ማይነስ 4 ይሆናል። አዎ ይህ ትክክል ነው። ስለዚህ ፖይንት ዲ የዚህ ሪሌሽን አካል ነው። ከባውንደሪው በተጨማሪ ይሄ ፖርሽን የሪሌሽኑ ግራፍ ይሆናል። ስለዚህ ይህን የመሰለ ግራፍ ይኖረናል ማለት ነው። ዲስ ኢዝ ዘ ግራፍ ኦፍ ዘ ሪሌሽን ኤፍ ኦፍ ኤክስ ግሬተር ዛን ኦር ኢኳል ቱ ኤክስ ስኩዌርድ ማይነስ
minus 4. ቀደም ሲል ያየናቸው ሪሌሽኖች በኳድራቲክ ኤክስፕሬሽን የሚገለጹ ሆነው ኮኔክትድ የሆኑት ግን በኢኒኳሊቲ የነበሩ ሪሌሽኖች ናቸው። አሁን የምናየው ግን በቀጥታ ኢኒኳሊቲዎችን ሪሌሽን ሳይሆን ኢኒኳሊቲ ልክ እንደዚህ አይነት x2 + bx + c greater than or equal to 0 ወይም greater than 0 ሊሆን ይችላል ወይም less than 0 ወይም less than or equal to 0 ሊሆን ይችላል። ስለዚህ የነዚህን ኢኒኳሊቲዎች ሶሉሽን ኦኬ መልሳቸውን እንዴት ልናገኝ እንችላለን የሚለውን ነው የምንመለከተው። ይህን ስንሰራ በመጀመሪያ f(x) = x^2 + bx የሚባለው function ማወቅ ያስፈልጋል። ከሱ ተነስተን ነው ኢኒኳሊቲውን መናገር የምንችለው። የዚህን ግራፍ ከሰራን በኋላ በየትኛው በኩል ወይም ኬት ስኬት ባለው ኢንተርቫል ውስጥ x square plus bx plus c greater than or equal to 0 ይሆናል ወይም less than or equal to 0 ይሆናል ወይም strictly greater than 0 ይሆናል ወይም strictly less than 0 ይሆናል የሚለውን መወሰን እንችላለን። ለዚህ ደግሞ እንዲያግዘን ግራፉ የግድ መሰራት ይኖርበታል። የፈንክሽን ግራፍ f(x) equal to x square plus bx plus c ግራፍ ከሰራን በኋላ ፓራቦላ ነው እንደምናውቀው። እሱን ከሰራን በኋላ x square plus bx plus c less than 0 የሚሆነው ወይም ፈንክሽኑ ራሱ less than 0 የሚሆነው በየትኞቹ ኤክሶች ላይ ነው የሚለው ማወቅ ያስፈልጋል። ስለዚህ ያን የምንወስነው ግራፉን በመመልከት ነው። ይሄ x square plus bx plus c ወይም የፋንክሽኑ ግራፍ ከx axis በታች በሚያርፍበት ጊዜ f(x) less than 0 ሆኗል ማለት ነው። ኦኬ ይሄ below the x axis ሲሆን ማለት ነው። x square plus bx plus c greater than 0 የሚሆነው ደግሞ የሰጠው ፋንክሽን ግራፍ x axis በላይ ከሆነ ነው። ስለዚህ መች greater than 0 መች less than 0 ይሆናል የሚለው የሚወሰነው ግራፉን በመመልከት ነው። የፈንክሽኑን ግራፍ በመመልከት በዚህ ፓርቲኩላር ኬዝ የመረጥነው f(x) = x^2 + bx + c a greater than 0 a greater than 0 ከሆነ ፓራቦላ ሆኖ it opens upward እንግዲህ ፓራቦላው kx axis በታች የሆነ ቢሆን ብለን بنናስብ የተወሰነ ፖርሽን ቢኖረው ax squared plus bx plus c greater than 0 የሚሆነው በየትኛው ፖርሽን ነው? እንደምትመለከቱት kx axis በላይ ከሆነ kx axis በላይ እንዲሆን አንደኛ ከዚህ ፖይንት ወደዚህ ያሉትን xዎች መምረጥ አለብን። ኦኬ xዎችን ከዚህ ፖይንት ጀምረን ወደዚህ ከመረጥን የምናገኛቸው ኮረስፖንዲንግ ፋንክሽናል ቫልዩዎች kx axis በላይ ይሆናል ወይም ደግሞ የኛ ምን መርጠው x ከዚህ ጀምሮ ወደዚህ ከሆነ የምናገኘው ፋንክሽናል ቫልዩ ግራፉ kx axis በላይ ስለሚሆን ax squared + bx + c greater than 0 ይሆናል። መች ከዚህ በታች xን ከወሰድ ወይም ደግሞ ከዚህ በላይ xን ከወሰድ። ነገር ግን የምንፈልገው f(x) ወይም ደግሞ ax squared + bx + c less than 0 እንዲሆን ከሆነ less than 0 ያ ማለት y value ከ0 በታች መሆን አለበት እንደማለት ነው። ከ0 በታች የሚሆነው እንደምትመረከቱት ይሄኛው ፖርሽን ነው ከዚህ እስከዚህ ባለችው ፖርሽን equal to 0 የሚሆነውስ እነዚህ ክሮስ የሚያርግበት ፖይንት ላይ። ስለዚህ በዚህ መንገድ በቀላሉ ax squared plus bx plus c greater than የሚሆንበትን region less than 0 የሚሆንበትን region ማግኘት እንችላለን። ይሄ እንግዲህ ለ a greater than 0 ወይም ፓራቦላው upward parabola በሚሆንበት ጊዜ የምናገኘው ነው። ሌላው የf(x) = ax squared + bx + c a less than 0 ከሆነ የምናገኘው parabola የparabola that opens downward ወደ ታች እንደዚህ የተከፈተ ይሆናል። እዚህ ላይም parabolaው kx axis በላይ የተወሰነ portion እንዳለው ብለን بنናስብ ax squared + bx + c greater than 0 የሚሆነው ወይም f(x) positive የሚሆነው የምናገኘው y value ከ0 በላይ ከሆነ ነው። ከ0 በላይ ደግሞ የምናገኘው በዚህ ፖርሽን ነው። ስለዚህ እዚህ ጋር f(x) greater than 0 ወይም ax squared + bx + c greater than 0 የሚሆነው ፖርሽን ከዚህ እስከዚህ ባለው ይሆናል። x ከዚህ ጀምሮ እስከዚህ ባለው እነኚህ ኢንተርሰፕቶች ስለሆኑ እነሱ በኢኳሊቲ ካልሆነ greater than strictly greater than አናስገባቸው። ሌላው less than 0 የሚሆነውስ ኦኬ f less than 0 ይሆናል ማለት f(x) less than 0 ይሆናል ማለት y 0 የሚሆነው ከዚህ axis በታች ሲሆን ከዚህ axis በታች ያለው የፓራቦላው ፖርሽን ደግሞ ሊገኝ የሚችለው
የምንወስደውን x ከዚህ በታች ካደረግን ወይም ደግሞ ከዚህ በላይ ካደረግን ብቻ ነው። አሁን xን ከዚህ በታች ካረኩት ኦኬ ለዚህ x የማገኘው y ቫልዩ ይሄው እዚህ ጋር ከኦሪጅን በታች እዚህ ጋር ለምሳሌ አንድ ፖይንት xን በወስድ የማገኘው y ቫልዩ እዚህ ጋር ነው የሚመጣው። ስለዚህ y ቫልዩዎችን ወይም f of x ቫልዩ ከዜሮ ያነሰ እንዲሆን ለማድረግ የምንወስደው x ከዚህ በታች ወይም ደግሞ ከዚህ በላይ መሆን አለበት። ግሬተር ዛን 0 እንዲሆን በዚህና በዚህ ፖይንት መካከል ያሉ መውሰድ ይኖርብናል። ይሄ ኤግዛምፕል እንግዲህ ቀደም ሲል ያወራነው ነገር በተግባር የምንፈትሽበት ምሳሌ ነው። እሱን እንመልከት። የሰጠ ምንድነው? solve x squared minus 6x plus 8 less than 0 graphically ነው የሚለን። የምትመለከቱት ኤክስፕሬሽን ኳድራቲክ ኤክስፕሬሽን ነው። ኢንኢኳሊቲ አለን። ስለዚህ ምን እናደርጋለን? በመጀመሪያ we define a function f of x ወይም y ልትሉ ትችላላችሁ equal to x squared minus 6x plus 8 የሚባል ይህን ተጠቅመን ፋንክሽን ዲፋይን አደረግን። የዚህም ፋንክሽን ኮምፕሊቲንግ ዘ ስኩዌር በመጠቀም ቨርቴክሱን እና ሌሎች የሚያስፈልጉን መረጃዎች ማግኘት እንችላለን። x squared minus 6x ከዛ የማይነስ 6 ግማሽ 3 ነው ስኩዌር ይደረጋል 9 minus 9 plus 8 እዚህ ጋር አሁን ያረኩት ምንድን ነው? የዚህን ግማሽ ወሰድኩ ኔጌቲቭ 3 ነው ስኩዌር አረኩት 9 ከዛ 9 መልሼ ቀነስኩ ከዛ እንደዚህ እናደርጋለን። ይህን ፓርት ለብቻ በብራኬት ውስጥ ያስገባሁት ይሄ ፐርፌክት ስኩዌር ስለሆነ ነው። ስለሆነም እዚህ ጋር ምን አገኛለሁ? x minus 3 ስኩዌርድ ማለት ኤግዛክትሊ ይህን ማለት ነው። በመቀጠል minus 9 plus 8 minus 1 እናገኛለን። አሁን ቨርቴክሱን አገኙ ብንባል የዚህን ቨርቴክስ የፋንክሽኑ ቨርቴክስ እዚህ ጋር ያለው ቁጥር x ኮኦርዲኔቱ ይሄ ደግሞ y ኮኦርዲኔቱ ይሆናል። x ኮኦርዲኔቱ ስለዚህ 3 ስለሆነ 3 እንወስዳለን። y ኮኦርዲኔቱ ደግሞ ኔጌቲቭ 1። እዚህ ላይ የምንመለከተው ፋንክሽን f of x የx ስኩዌርድ ኮኤፊሽንት ፖዚቲቭ ስለሆነ ምን አይነት ፓራቦላ ይኖረናል? ለፋንክሽኑ ግራፍ ፓራቦላው ኢትኦፕንስ አፓርድ ወደ ላይ የሚከፈት ይሆናል። እዚህ ጋር የተቀመጠው ፖይንት ቨርቴክስ ነው ካል y ኳልቱ ኔጌቲቭ 1 ትንሹ የፋንክሽኑ ቫልዩ ይሆናል። በጣም ዝቅተኛው ቫልዩ ይሄ ነው። ብንፈልግ እንግዲህ ኤክስ ኢንተርሰፕቶችን ወዘተርፈ ማግኘት እንችላለን። እዚህ ላይ ያስቀመጥ ነው የዚህን ፋንክሽን ግራፍ ነው። f of x equal to x squared minus 6x plus 8 ወይም y equal to x squared minus 6x plus 8 ይህን የመሰለ ግራፍ አለው። የተጠየቅነው ጥያቄስ ምንድን ነው? x squared minus 6x plus 8 less than 0 የሚሆነው መች ነው? ይህ ግራፍ ከx አክሲስ በታች የሚሆነው የቱ ጋ ነው? ስለዚህ ከዚህ በታች ከx አክሲስ በታች የሚሆነው ከዚህ እስከዚህ ባለው ኢንተርቫል ውስጥ ነው። እንደምትመለከቱት ከሁለት እስከ አራት ሁለት ደግሞ ኤክስ ኢንተርሰፕት ሌላኛው ኤክስ ኢንተርሰፕት አራት ነው። ከዚህ እስከዚህ ባለው ኢንተርቫል ውስጥ የዚህ ፋንክሽን ግራፍ ከኤክስ አክሲስ በታች ስለሚሆን ኤክስ ስኩዌር ማይነስ 6 ኤክስ ፕላስ 8 ሌስ ዛን 0 ይሆናል። የተጠየቅነውም ይህን ነው። እዚህ ጋር የወሰድናቸው ፖይንቶች በጣም ክሪቲካል ስለሆኑ እነሱን አይደንቲፋይ ማድረግ ኢምፖርታንት ነው። እሱን እንዴት እንዳገኘ ነው እንመልከት። እዚህ ጋር ኤፉ 0 የሚሆነው ወይም ኤክስ አክሲስ ልንክሮስ የሚያደርገው ኤፍ ኦፍ ኤክስ ዚሮ ሲሆን ስለሆነ ዚሮ እናደርግና ዚሮ እኩል ይሆናል ኤክስ ማይነስ 3 ስኩዌርድ ማይነስ 1 አድርገን እናስቀምጠዋለን። ይህ ማለት ደግሞ ኤክስ ማይነስ 3 ስኩዌርድ ኢኳል ቱ 1 ማለት ነው። የዋንን ስኩዌር ሩት ስንወስድ ፕላስ ኦር ማይነስ 1 ስለሚሆን ይህም ፕላስ ኦር ማይነስ 1 እናድርገዋለን። ፋይናሊ ኤክስ እኩል ይሆናል 1 ፕላሱን ስንወስድ ፕላስ 3 ወይም ደግሞ ኤክስ እኩል ይሆናል ማይነስ 1 ፕላስ 3 ይሆናል። ምን አገኘን ማለት ነው? አንደኛው ኤክስ 1 ፕላስ 3 4 ነው። አንደኛው ኤክስ ደግሞ ማይነስ 1 ፕላስ 3 2 ነው። እዚህ ጋር እንግዲህ የተገኙት ፖይንቶች አንደኛው 4 ኮማ 0 ሲሆን ሌላኛው ደግሞ 2 ኮማ 0 ከዚህ የመጡ ናቸው ማለት ነው። ኦኬ ይህን ሰርተን ስንጨርስ ይህን ሪዛልት እናገኛለን። አሁን እነዚህን ፖይንቶች ተጠቅመን ነው እነዚህን ሎኬት ያደረግ ነው። ኦኬ እነዚህ ሎኬት ካደረግን በኋላ ኤክስ ስኩዌርድ ማይነስ 6 ኤክስ ፕላስ 8 ሌስ ዛን 0 የሆነበት ከዚህ በታች ያለው ስለሆነ ሶልቭ አድርጉት ነው የተባል ነው። ሶልቭ ስናደርግ ኦኬ ኤክስ
ምን ቢሆን ነው x ስኩዌርድ ማይነስ 6x plus 8 less than 0 የሚሆነው? መልሱ x ከ2 እስከ 4 ቢሆን። እንዲያርገን መልሱን ማስቀመጥ እንችላለን። ስለዚህ solution set equals 2 2 4 ይሄ በኢንተርቫል ላይ ተቀመጠው ወይም ደግሞ እንደዚህ ማድረግ ትችላላችሁ እናንተ x element of real number says that 2 is less than x less than 4 ብላችሁ ማስቀመጥ ትችላላችሁ። ይሄ ሁለት አማራጭ አለን። በዚህ መንገድ ማስቀመጥ እንችላለን ሶሉሽኑ ወይም በዚህ መንገድም ልናስቀምጠው እንችላለን። አሁንም አንድ ተጨማሪ ምሳሌ ተሰጥቶናል። የዚህኛው ምሳሌ solve -x2 - 8x - 12 less than or equal to 0 graphically ነው የተባለው። እሱን ከሰራን በኋላ ሶሉሽኑን ደግሞ በኢንተርቫል አስቀምጡት ተብለናል። ይሄን ለማድረግ በመጀመሪያ እንደተለመደው ፋንክሽን ዲፋይን እናደርጋለን። ፋንክሽኑ ደግሞ መገለጽ ያለበት f(x) = -x2 - 8x - 12 ዋናው ኤክስፕሬሽን መኖር አለበት። ብትፈልጉ f ብትፈልጉ g ብትፈልጉ ሌላ ስም ልትሰጡት ትችላላችሁ። ዋናው ግን ዲፋይን መደረግ ያለበት እንዲህ አይነት ሩል መሆን አለበት። በዚህ ሩል ዲፋይን የተደረገ ፋንክሽን ሊኖረን ይገባል። ሩሉ ከየት ተወሰደ? ከዚህ። ከዛ ሁለቱን ግሩፕ ካረግን በኋላ ማይነስ 1 ኮመን ፋክተር አድርገን x ስኩዌርድ ፕላስ 8x እናገኛለን። አሁን የ8ን ግማሽ ያማራት ነው ስኩዌር ብናደርገው 16 ይሆናል። ከዛ ይሄ 16 መቀነስ ስላለበት ማይነስ 16 እናደርጋለን። ማይነስ 16 በማይነስ ሲባዛ ፕላስ 16 ይሆናል ማይነስ 12። እዚህ ላይ ምን እንደሰራን በድጋሚ እንመልከተው። እዚህ ጋር ማይነስ x ስኩዌርድ ማይነስ ታይምስ x ስኩዌርድ ማይነስ x ስኩዌርድ ይሆናል ማይነስ ታይምስ ማይነስ ፕላስ 8x ማይነስ 8x ይሆናል ማይነስ 16 እዚህ ጋር አለን። ከዛ ከ16 ጋር ሲደመር 0 ይሆናል። ስለዚህ ምንም ነገር አልሰራንም ማለት ነው። ማይነስ 12 ደግሞ ከዚህ የተገኘችው ነች። እቺ ማይነስ 12 ከዚህ የመጣች ነች። ስለዚህ አዲስ ነገር የጨመርነው ነገር የለም። ሌላ በተጨማሪ ማየት ያለብን ይሄ ነገር ምንድነው? x ስኩዌርድ ፕላስ 8x ፕላስ 16 ማለት ፐርፌክት ስኩዌር ነው። ያ ፐርፌክት ስኩዌር ደግሞ እንዲተደርጎ ይቀመጣል ማይነስ ኦፍ x ፕላስ 4 ዞል ስኩዌርድ ከዛ 16 ሲቀነስ 12 4። አሁን የምንፈልገውን ነገር አግኝተናል። ፋንክሽኑ f ኦፍ x ኢኳልስ ደ ማይነስ ኦፍ x ማይነስ ኔጌቲቭ 4 ዞል ስኩዌርድ ፕላስ 4 አድርገን ልናስቀምጠው እንችላለን። ከዚህ በመነሳት ይህን ፋንክሽን ቨርቴክሱ ኔጌቲቭ 4 ኮማ 4 ይሆናል። ቨርቴክሱ ቨርቴክስ ኔጌቲቭ 4 ኮማ 4 ሌላስ ኤክስ ኢንተርሰፕት ብንፈልግ ምንድን ነው የምናደርገው? ኤክስ ኢንተርሰፕትን ለማግኘት ምንድን ነው የምናደርገው? ኤፍ ኦፍ ኤክስን 0 እናደርጋለን። እዚህ ላይ ያው እዚህ ጋር ብናደርገው ችግር የለውም 0። ከዛ ምን እናገኛለን? ኤክስ ፕላስ 4 ስኩዌርድ ኢዝ ኢኳል ቱ 4 እናገኛለን። ከዚህ x ፕላስ 4 ኢዝ ኢኳል ቱ ፕላስ ኦር ማይነስ 2 ይሄ ደግሞ x ኤዘር 2 ሲቀነስ 4 ወይም ደግሞ x እኩል ይሆናል ማይነስ 2 ማይነስ 4 አንደኛው ይሄ ስንት ይሆናል? ኔጌቲቭ 2 ይሄኛው ደግሞ ኔጌቲቭ 6 ሁለት አማራጭ መልሶች አገኘን። ሶ x ኔጌቲቭ 2 ኮማ y 0 አንደኛው መልስ ሲሆን ሌላኛው ደግሞ x ኔጌቲቭ 6 y 0 እዚህ ጋር ያገኘናቸው ምንድናቸው? x ኢንተርሰፕትስ ናቸው። ወይም የተሰጠው ፋንክሽን እዚህ ጋር ያስቀመጥነው ፋንክሽን ግራፍ x አክሲስን ክሮስ የሚያደርግበት እነኚህ ኢምፖርታንት ናቸው በኋላ ላይ ስለምንጠቀምባቸው x ኢንተርሰፕቶቹ። ከዛ ቨርቴክስ አለን። ቨርቴክሱ ይሄ ነው። እንደምንመለከተው ይሄ ፋንክሽን x ስኩዌርዱ ኮኤፊሽንት ኔጌቲቭ ስለሆነ ፓራቦላው ምን አይነት ፓራቦላ ነው? የፓራቦላ ዳት ኦፕንስ ዳውንወርድ ወደ ታች እንደዚህ የበቅርጽ ያለው ነው ማለት ነው። እዚህ ጋር የሰራ ነው እንግዲህ የf ኦፍ x ኢኳል ቱ ማይነስ x ስኩዌርድ ማይነስ 8x ማይነስ 12 ወይም y ኢኳል ቱ ማይነስ x ስኩዌርድ ማይነስ 8x ማይነስ 12 ግራፍ ነው። ግራፉ ይህን ይመስላል። ፓራቦላ ነው። ኦፕን የሚያደርገው ዳውንወርድ ነው ቢኮዝ ኦፍ ዲስ ኔጌቲቭ ሳይን። ከዛ ደግሞ ቨርቴክሱ ኔጌቲቭ 4 4 ነው። ይሄ ሶሉሽኑን ለመስራት ብዙ ላያግዘን ይችላል፣ ግን ብንወስደው ችግር የለውም። ከዛ ኤክስ ኢንተርሰፕቶቹስ
አንደኛው ኔጌቲቭ 2 ሌላኛው ደግሞ ኔጌቲቭ 6 ስለዚህ ፋንክሽኑ 0 ቫልዩ አሲዩም የሚያደርገው እነዚህ ሁለቱ x ቫልዩዎች ላይ ነው ኦኬ አሁን ወደ ኢንኢኳሊቲው እንምጣ ኢንኢኳሊቲው ምንድነው ሚለን -x² -8x -12 less than or equal to 0 ይሆን የሚሆነው መች ነው እሱን ለመፈለግ እንግዲህ ይሄ ኤክስፕሬሽን less than or equal to 0 ይሆናል ማለት ከ0 ያንሳል ወይም እኩል ይሆናል እንደማለት ነው ፋንክሽኑ እዚህ ጋር ዲፋይን ያደረግነው ፋንክሽን ከ0 የሚያንሰው ወይም እኩል የሚሆነው በየትኛው ኢንተርቫል ላይ ምን አይነት x ስንወስድ ነው እንደማለት ነው ኦኬ እንግዲህ ከ0 በታች እንዲሆን 0 እና ከ0 በታች እንዲሆን ለማድረግ መውሰድ ያለብን ይሄኛው ፖርሽን መሆን አለበት የግራፉ ግራፉ ደግሞ እንደምትመለከቱት ከዚህ ጀምሮ ከዚህ x ጀምሮ ወደዚህ ብንሄድ ወደ ታች ነው የሚመጣው ከዚህኛው x ጀምረን ወደዚህ ብንሄድ ይሄ ወደ ታች ነው የሚመጣው ስለዚህ በሁለቱም በኩል ከዚህ በታች ያለ x ቫልዩ ወስድ ከኔጌቲቭ 6 በታች ማለት ነው ከኔጌቲቭ 2 የሚበልጥ x ቫልዩ ወስድ የማገኘው ግራፍ ከx አክሲስ በታች ስለሚሆንልኝ ይሄን ኢንኢኳሊቲ ሳስፋይ ያደርጋል እዚህ ጋር በግልጽ እንደምትመለከቱት በቀይ ያለው ፓርት የማንፈልገው ነው -x² -8x -12 greater than 0 የሚሆንበት ማለት ነው less than 0 የሚሆነው ደግሞ ይሄ ባረንጓዴ የተሳለው ፓርት ነው ባረንጓዴው ለማግኘት ምን አይነት x ነው መወሰድ ያለብን ከኔጌቲቭ 2 ጀምሮ ወደ ላይ ከኔጌቲቭ 2 የሚበልጥ ወይም ደግሞ ከኔጌቲቭ 6 እና ከዛ በታች የሆኑ x ቫልዩዎችን መወሰድ አለብን እንግዲህ መልሳችንን በኢንተርቫል አስቀምጡ ስለተባል xው ምን መሆን አለበት ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 6 ስለዚህ ሶሉሽን ሴት አርገን ምን ወስደው ምን ይሆናል ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 6 ወይም ደግሞ ከኔጌቲቭ 2 እስከ ፖዚቲቭ ኢንፊኒቲ ድረስ ያሉ xዎችን ብንወስድ ይሄ ማለት ከኔጌቲቭ ኢንፊኒቲ ኔጌቲቭ 6 ማለት ከዚህ በታች ያሉትን including negative 6 ስለተባልን ግን ምን እናደርጋለን include ምናደርገው ለምንድን ነው less than or equal to 0 ቢሆንም ችግር የለብንም ስለተባል ስለዚህ እዚህ ጋር ስንመጣ ኢንተርቫሉን እንደዚህ ስኩዌር እናደርጋለን እዚህ ጋርም እንደዚህ ስኩዌር እናደርጋለን ለምን negative 2ን ማካተት ስላለበት ስለዚህ ይሄን የመሰለ ነገር እናገኛለን